ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊው የአማርኛ ቋንቋ ዝግጅት ነው። ዝግጅታችንን የሳምንቱን አበይት ዜናዎች በማሰማት እንጀምራለን። ዜናውን የማሰማችሁ በፍቃዱ ሞረዳ ነኝ። በኦሮሚያ ክልላዊ መንግስት በመስራቅ አረርጌ ዞን በህጋዊ ንግድ ስራ ላይ የተሰማሩ ዜጎች ንብረታቸው በአካባቢው በሚገኙ ፖሊሶች እንደተዘረፈባቸው ለኦሮሚያ ሚዲያ ኔትወርክ ገለጹ። ለዝርዝሩ አብዲ ፊጤ። ግለሰቦቹ ንብረታቸውን የተዘረፉት ከሐረር ከተማ ለንግድ የሚሆን ሸቀጦችን ሸምተው ወደ ግራዋ በመመለስ ላይ እያሉ ኩርፋ ጮሌ በመትባል ስፍራ እንደሆነም ገልጸዋል። በሰቦቻቸውን የሚያስተዳድሩት በዚው በንግድ ስራ እንደሆነና ከዚው ውጪ ምንም ገቢ እንደሌላቸው የሚናገሩት እነዚህ ነጋዴዎች መንግስት የሚፈልገውን ሁሉ አሟልተን በህግ ንግድ ፍቃድ ያለንና የመንግስትን ቀረጥ የምንከፍል ሰዎች ሆነን ያለን ንብረታችንን የተዘረፈበት በምን ምክንያት እንደሆነ አልገባንም ብለዋል። ከነዚህ ንብረታቸው ከተዘረፈባቸው ነጋዴዎች መሐከለ ኦሮሚያ ሚዲያ ኔትወርክ የተናገሩት አንድ ግለሰብ እንደሚሉት ምንም የጣሱት ህግ የለም፣ የኮንትሮባንድ እቃም እንዳልያዙ ይናገራሉ። ንግድ ፍቃዴን በየጊዜው አሳድሳለሁ፣ ቀረጥንም በስርዓቱ እከፍላለሁ ያሉት እኚህ ግለሰብ በሀገራችን ላይ ሰርተን መኖርን የምንከለከል ከሆነና በጠራራ ፀሐይ ንብረታችንን በመንግስት ፖሊሶች የምንዘረፍ ከሆነ ወዴት መሄድ እንዳለብን አናውቅም በማለት በምሬት ይናገራሉ። ግለሰቡ እንደሚናገሩት የተዘረፈባቸው ንብረት ወደ 400 ሺህ የሚጠጋ ገንዘብ እንደሚያወጣና በአሁኑ ሰዓት ንብረቱ በሐረር ከተማ የጉምሩክ መስሪያ ቤት ውስጥ እንደሚገኝም ገልጸዋል። ስለተፈጸመብን ዘረፋ ለከተማው አስተዳደር አቤቱታ ብናቀርብም ሰሚ ጆሮ ልናገኝ አልቻልንም። መንግስት በሚዲያ ላይ ሙስናን እንዋጋለን እያለ በግልጽ ሙስናን እያበረታታ ነው በማለት ነዋሪዎቹ እናገራሉ። ኢትዮጵያና ግብጽ በአባይ ወንዝ ጉዳይ የገቡበትን ውጥረት ለማርገብ ዲፕሎማሲያዊ ጥረታቸውን እየገፉ ባሉበት በአሁኑ ወቅት የደቡብ ሱዳን መንግስት ከግብጽ ጋር ስምምነቶችን ተፈራረመ። ዝርዝር ዘገባው እነሆ። በአባይ ግድብ ጉዳይ በዲፕሎማሲ ውጥረት ውስጥ ያሉት የኢትዮጵያና የግብጽ መንግስታት ውጥረቱን ያላላልናል ያሉትን ጥረት ሁሉ በማድረግ ላይ መሆናቸውን የዜና ዘገባዎች በመግለጽ ላይ ናቸው። ሁለቱ አገሮች ሱዳንን ጨምሮ እያደረጉ ካሉት የሶስትዮሽ ምክክር ባሻገር ሌላ የዲፕሎማሲ ዘመቻም ይዘዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ምንጮች የጠቀሱ ዘገባዎች እንደሚገልጹት የኢትዮጵያ መንግስት ፓብሊክ ዲፕሎማሲ በሚል ተልእኮ ስር ከህዝብ የተውጣጡ የልዑካን ቡድን ወደ ካይሮ ለመላክ መዘጋጀቱ ተዘግቧል። እንደ ኢትዮጵያ ባለስልጣናት ገለጻ ወደ ግብጽ የሚሄደው ቡድን የታዋቂ ግለሰቦች፣ የአገር ሽማግሌዎች፣ የምሁራን፣ የሃይማኖት ተቋማት ወኪሎችና የአርቲስቶች ተዋጽኦ ይኖረዋል ተብሏል። ግብጽ ተመሳሳይ ተልእኮ ያለው ቡድን ወደ ኢትዮጵያ ልካ እንደነበር የውጭ ጉዳይ ሚኒስቴር ባለስልጣናትን የጠቀሱ ዘገባዎች ተናግረዋል። ይህ በዚህ እንዳለ በኢጋድ አማካይነት እየተካሄደ ባለው የደቡብ ሱዳን መንግስትና የተቀናቃኞች ድርድር ሂደት በኢትዮጵያ መንግስት አቋም ደስተኛ ያልሆኑት የደቡብ ሱዳን መንግስት ፕሬዝዳንት ሳልቫኪር ሰሞኑን ወደ ካይሮ ተጉዘው ከግብጽ መንግስት ጋር 5 ያህል ስምምነቶችን መፈራረማቸው ተዘግቧል። በኦማር አልበሽር የሚመራው የሰሜን ሱዳን መንግስት በመሬት ይገባኛል ጥያቄ ከግብጽ ጋር ንትርክ ውስጥ በገባበት በአሁኑ ወቅት ግብጽ በኡጋንዳ አማካይነት እንዲሁም በቀጥታ ግንኙነት ከደቡብ ሱዳን መንግስት ጋር ያላትን ወዳጅነት በማጠናከር ላይ እንደምትገኝ መረጃዎች ያመለክታሉ። የሰሜን ሱዳን መንግስት ደግሞ በአባይ ግድብ ጉዳይ ከኢትዮጵያ መንግስት ጋር ከመቆሙን ባሻገር በጋራ እዝ ስር የሚታዘዝ ወታደራዊ ግብረ ኃይል ማቋቋማቸው ይታወሳል። ከዚሁ ከሰሜን ሱዳንና ከኢትዮጵያ መንግስት ወታደራዊና ፖለቲካዊ ስምምነት ጋር በተያያዘ በብዙ ሺዎች የሚቆጠሩና በሱዳን የሚኖሩ የኦሮሞና የሌሎች የኢትዮጵያ ማህበረሰብ አባላት የሆኑ ስደተኞች ከፍተኛ ስጋት ውስጥ መግባታቸውን መዘገባችን አይዘነጋም። ቻይና ለአፍሪካ የምትሰጠው የልማት እርዳታ የየአገሮቹን መሪዎች የትውልድ ስፍራ ለማልማት እየዋለ መሆኑ ተገለጸ። ዝርዝሩ እንደሚከተለው ይቀርባል። ሰሞኑን ዘ ጋርዲያን የተሰኘው የዜና ምንጭ ያቀረበው ዘገባ እንደሚያመለክተው እንደ አውሮፓ አቆጣጠር ከ2000 እስከ 2012 በ51 የአፍሪካ አገሮች ውስጥ ቻይና 80 ቢሊዮን ዶላር በእርዳታ መልክ ለግሳለች። ይህንኑ የቻይና መንግስትን እርዳታ አስመልክቶ የወጡ ጥናቶች እንደሚያመለክቱት አብዛኛው ከቻይና የሚላከው የልማት እርዳታ ገንዘብ አገሪቱ መሪዎች የተወለዱባቸውን አካባቢዎች ለማልማት ይውላል።
غانا ديموكراتيك ريبابليك كونغو نا ايتيوبيا اسكاون كتسطاو ي تشاينا ارداتا ابزانياو ني وسدو مونون يتكسو يوتنات كتسطاو غنزب است 270% يميونو يوالو يياغراتو مريوچ يتولدو باچون اكابابيوچ بمالمات تغبار لاي نو በጆን ሆፕኪን ዩኒቨርሲቲ የቻይና አፍሪካ ጥናት ባለሙያዎች ያወጡ ዘገባ እንደሚያመለክተው ቻይና ለአፍሪካ የምትሰጠው ገንዘብ ግልጽ እርዳታ ሳይሆን በእርዳታ ስም ለሀገሪቱ መንግስታት የሚሰጥ ብድር ነው። በመሆኑም የያገሮቹ መሪዎች የወጡበትን መንደሮቻቸውን የሚያለሙበትን ገንዘብ እዳ ከፋ የሚሆነው የመላው የዛ ሀገር ህዝብ ነው ተብሏል። እንደ አውሮፓ አቆጣጠር ከ2009 እስከ 2012 ቻይና ለአፍሪካ በርዳታ መልክ የሰጠችው ገንዘብ 10 ቢሊዮን የአሜሪካ ዶላር ሲሆን በግንቦት ወር 2013 አፍሪካን ጎብኝተው የነበሩት የቻይና ፕሬዝዳንት ይሄው የብድር እርዳታ ገንዘብ ከ2013 እስከ 2015 ድረስ ወደ 20 ቢሊዮን የአሜሪካ ዶላር ከፍ እንዲል ማዛወቃቸው ይታወቃል። ተመልካቾቻችን የዜናው ዝግጅት በዚያ በቃ። ከቀሪ ዝግጅቶቻችን ጋራ መልካም ቆይታ።